سلام دينا چود دي چانل بيت سبوچ هلو سلام اسلام فتاري سلامون بيالا چود بات ابزالا چود فكادو تا گينينين چانلو دگمو ياسو عالم لا چانل ادیسکو نا چود سبسکرائب بمادرگ بيت سبنتا چن نات اناکر ويديو اندگمو لايك بمادرگ بيت جمرو لبرکاتو چندی درس لمادرگ ردانا لنا لايك درگ انگریو دوچه لزاري جيلا چود متاوت يادام اس ابلسيت سنية مرت تاريكسيون ጻፊው አደግሞ ከዚህ ቀደም የወደዳችሁ ላታሪኮችን የጻፈችው ፊያሚታ አማነች ያዳም ጸበለስ ምርጥ የፍቅር ታሪክ ሲሆን ከታሪኩ በርካታ ቁም ነገሮች እንደምታገኙበት ተስፋ አደርጋለሁ ከጅማሬው እስከ ፍጻሜው ብታዳምጡት በርግጠኝነት ታተርፋላችሁ ፊያሚታ ይህንንና ሌሎች ታሪኮችን ወደናንተ እንዲደርሱ መልካም ፍቃዷን ስለሰጠችኝ ከልብ አመሰግናለሁ እነሆ ወደ ተረከው كذا في تجمع فيديو لايك ما درجن ده ترسو كذا مس subscribe على درجات شو subscribe الدرج ملك أب كويتا. يا آدم إتسابلس كفي عميتا أمها. ساعتو اکولک انو سایوا بچوانیو تاچات مسلم بتام تا قاتل اللج نبازی ساعت کبیتیو تاوت وست ایتک امتو یچالم لانچی فتایا دلجم بتام یت سک آیشنو سلزی هلونم نگرت تش ودام لاکشی جی ایاله میانشو کاشو کبینین سایت اللما شرنف نیو تاوت كبيتو تشي ودارات كيلوي ميوس دوم من غير تكتي مرامد جمركو بيوت تسفا كورچالو گن بيوت لمقويت عند مكنيات علين لمقويت مكنيات يونوين بيت سبوچي ناتچو تمرت چرشي سرا بمفلق 2 عامت اسكوتر يالو بيت سبن بمردا بسات اني ينسو طورتنيا يالو يمموكرو هولا يساكام توبيا وست በተማርኩ በስራገኝ ያለው ማለት ዘበት ነው በእንቅልፍ ጦትና በጭንቀት እየተሰቃየው ነው አንደኛ ሴት ነኝ ሴት ነኝ ያልኩበት ምክንያት በዚህ ድሜ የራሴ የሆነ ስራና የወደፊት ባለይ ምለው ሰው ከጎኔ ሊኖር ይገባ ነበር እኔ ግን ሁለቱም የለኝም ስለዚህ ከቀን ወደ ቀን ድሜ እየጨመረ ነው በርግጥ የወደፊት የትዳር አጋር ባይኖርም ያን ያክል ህይወት ላይ ተጽኖ ይፈጥራል በያላስብም ሁለተኛ ደግሞ ወጣት ነኝ ወጣቶች ተስፋ ቆረጡ ማለት ለራሳቸው ለቤተሰባቸው ለሀገራቸውና ለዓለም ዋጋ ቢስ ይሆናሉ ማለት ነው ብቻ ምን አለፋችሁ እኔ ተስፋ የቆረጠች ወጣት ሴት ነኝ ቅድስት ማርያም አካባቢ ስደርስ ለምን ወደ ውስጥ አልገባም አልኩኝ ገብቼ ልጸልይ እንዳይመስላችሁ ግቢ ውስጥ ጫጫታና ግርግር ስለሌለ ቁጭ ለማለት ነው እንጂ ለአመታት የጸለይኩት መልስ ላልተሰጠኝ መጸለይም ሆነ ፈጣሪ ጋር መነጋገር አቆሚያለሁ ፈጣሪ ለኔ ሳይሆን ለራሱ ሲል ቤቱን አያስደፍርም ጎንበስ ብዬ እንኳን ሰላምታ ሳልሰጥ ቦታ ፈልጌ ቁጭ አልኩኝ ጥግ ላይ አልፎ አልፎ ሰዎች አሉ ምናልባት እነዚህም እንደኔ ዓለም ጨልማባቸው ይሆናል ወይም ደግሞ ጸሎታቸውን ሰምቷቸው ሊያመሰግኑ የመጡ ይሆናሉ ቁጭ ብዬ ከራሴ ጋር አወራለሁ አልፎ አልፎም ለምንድን ነው ግን እኔን የማትሰማኝ እያልኩ ከአምላኬ ጋር እጣላለሁ ፈጣሪ መቼም ጥበቡ ብዙ ነው እስከዛሬ በራሴ ላይ ያሳየ ሲያስተምረኝ አልገባ ሲለኝ ዛሬ በሌላ ሰው ላይ አድሮ አስተማረኝ እኔ ቁጭ ካልኩበት በስተቀኝ በኩል ለጸሎት የተዘጋጀ ስዕል አድኗል አንዲት ሰውነቷ ጎስቆል ያለ አለባበሷ ደና የሆነች ሴት በጉልበቷ ተንበርክካ ትጸልያለች ብዙም ሩቅ ስላልሆንኩ እያለቀሰች ከፈጣሪዋ ጋር የምታወራውን እሰማለሁ የኔ ጌታ አመሰግናለሁ አንተ እኔ ላይ የምታደርገው ሁሉ ለመልካም ነው ትላለች ምን ቢያደርግላት ነው እንዲም በዋን ያፈሰሰች የምታመሰግነው አልኩኝ ወጣቷ አመስግና ስትጨርስ ከተንበረከከችበት ለመነሳት ትሞክር ወደቀች
አወዳደቋ የበሽታ እንደሆነ ያስታውቃል። እኔና ጥግ ላይ ተቀምጦ የነበረው ወጣት ሩጠን ወደ ወደቀችበት ሄደን ራሷን አልሳተችም፣ ግን አቅማን ሷታል። ለሁለት አንስተን አስቀመጥናት። ለመያዝ በጣም ታስፈራለች። ሰውነቷ ስጋ የሚባል ነገር ያለው አይመስልም። አጥንቷና አጥንቷን የሸፈነው ቆዳ ብቻ ነው የሚታየው። ደህና ነሽ? ብቻሽን ነው የመጣሽው? አልኳት። እሷም ለመናገር ትንፋሿን እየሰበሰበች ነው። አው ብቻዬን ነው የመጣሁት። ይቅርታ ጸሎታችሁን አቋረጥኳችሁ አለች። የሰውየውን አላቅም፣ እኔን ግን አረበሸችኝም። እንዲያውም ፈጣሪን እየወቀስኩት በነበረበት ሰዓት ነው የወደቀችው። አብሮን የነበረው ወጣት ተመልሶ ወደ ቦታው ሄደ። እኔ ግን ከእሷ ጋር ቁጭ አልኩኝ። እኔም ተመልሼ እንደሄድ ነግራኝ ነበር። እኔ ግን በዚህ ሁኔታ ላይ ሆና ትቻት መሄድ አልፈለግኩም። ሁለታችንም በዝምታ ቁጭ እንዳለን አፍንጫን የሚሰነፍጥ ሽታ መታኝ። በጣም ይሸታል። የቤተ ክርስቲያን ግቢ ውስጥ እንዲህ አይነት ሽታ ከየት መጣ ብዬ ዞር ዞር እያልኩ ማየት ጀመርኩ። ግን ምንም መጥፎ ነገር አይታየኝም። ይሄ ሽታ እኔም ብቻ ነው ወይስ እሷንም እየሸተታት ነው ብዬ ዞር ብዬ አየዋት። በድንጋጤና በሀፍረት ፊቷ ቲማቲም መስሏል። ምኑና ነው ብዬ እኔም ደነገጥኩ። ምን ነው በጣም አመመሽ እንዴ? አልኳት። እሷም አይኗ እንባ የሞላ እንዳመማት ነገረችኝ። አዎ እያመመኝ ነው፣ ስልክ አስደውይኝ አለችኝ። በጣም አሳዘነችኝ። የስልኬን ፓስወርድ ከፍቼ ሰጠዋት። ቁጥር ጽፋ ወደ ጆሮ አደረገችው፣ ግን ስልኩ አልተነሳላትም። ደጋግማ ደወለች፣ መልስ የለም። በቃ ሳያዩ ይደውልልሻል፣ ኤደን ነበረች የደወለችው በይው በማለት ከተቀመጠችበት ተነሳች። አሁን ሽታው ከእሷ የመጣ እንደሆነ በደንብ አወቅኩ። ሰውነቴ ሽምቅቅ አለ። ተነስታ አመስግናኝ ወደ መውጫ በሩ ማዝገም ጀመረች። ይችን ምስኪን ሴት እንደዚሁና ብቻዋን ስትሄድ ዝም ማለት እርዳታ የሚፈልግን ሰው ረግጦ ማለፍ ማለት ነው። ስለዚህ ተከትያት የምትሄድበት ቦታ ማድረስ አለብኝ። ከተቀመጥኩበት አፈፍ ብዬ ተነስቼ ተከተልኳት። የምትሄጅበት ቦታ ደርስሻለሁ፣ ምንም የሚያስቸኩል ስራ የለኝም አልኳት። የሚያስቸኩል ሳይሆን ምንም ስራ የለኝም ብላት የተሻለ ነበር። እሷን ብቻዋን መሄድ እንደምትችል ነገረችኝ። እኔ ግን በቀላሉ ልተዋት አልቻልኩም። የምትሄደው ወደ ሽሮ ሜዳ ነው፣ ስለዚህ ታክሲ መያዝ አለብን አልኳት። እሷ ግን በታክሲ መሄድ እንደማትችል ነገረችኝ። በእርግጥ እውነቷን ነው። እንደዚህ አይነት ሽታ ታክሲ ውስጥ ይበልጥ ይገናል። ስለ ሽታው አልጠየኳትም፣ ግን አብሬያት እየተራመድኩ ነው። መሬት መሬቱን እያየችን የምትራመደው አንዴም እንኳ ቀና ብላ ፊቴን አላየችኝም። ብዙም ሳንሄድ መድከም ጀመረች። ቁና ቁና ትተነፍሳለች። ወገቧን ይዛን የምትራመደው በዚህ አካሄዳችን ማታም አንደርስም። በቃ እንደምንም እኔ ቤት አካባቢ ከደረሰች ትንሽ አረፍ እንድትል አደርጋለሁ ብዬ እያበረታተው እጇን ይዤ መራመድ ጀመርኩ። እንደምንም የተንፏቀቅን የእኔ ሰፈር ደረስን። ፀሐዩ በረድ እስከሚል እኔ ቤት አረፍ እንድትል ነገርኳት። እሷ ግን ፈቃደኛ አይደለችም። አይ ወደ ቤት ባዘግም ይሻለኛል፣ እንደዚህ ቆሽሼ የሰው ቤት መሄድ። ንግግሯን አቋረጥኳት። ምክንያቱም መሄድ ያልፈለገችው እኔን ያስቸገረችኝና ምናልባት ቤት ውስጥ ሌላ ሰው ካለ በሽታዋ ምክንያት የምትረብሽ ስለመሰላት ነው። ቤት ውስጥ ብቻዬን ነው የምኖረው፣ ምንም የሚያሳቅቅ ነገር የለም አልኳት። ከስንት ጭቅጭቅ በኋላ በእኔ ሐሳብ ተስማምታ ወደ ቤት ሄድን። በሩን ከፍቼ ወደ ውስጥ ገባን። ቁጭ እንድትል ነገርኳት። እሷም እንደ ቆመች አይኖቼን ማየት ጀመረች። አይኖቿ ሀፍረት፣ ጭንቀትና እንባ ሞልቷቸዋል። ምን ልጠይቀኝ ነው ብዬ ጨንቆኛል። የሚበላ ከሆነ እድሜ ለቤተሰቦች አሟልቻለሁ፣ ግን እሷ ልጠይቀኝ ያሰበችው
كمي بلاو جي مسلينيال يكرتا بات امي يحشجر كوشن دوني غوانيال قالتشين لما تايك دار داري يالتشنو من الوات برل تايك انيهون يات اوينت او دهانا اسراف اللاجي مونين بات توقنو نگارين من دن نفلق شو القوات يازت چاتن يجبور ساكفتا بر يوتاتشنو لديك اك الاتوچن كنفروا على استانكراتت قويتا بمچرشا بقدم تكتل تفواتشاتشو داي پرند تغجي اللي نفلقينو قالتشين بدن قات اي كوالكو اينو چيمبا قواترو يسولج قودا القم بزوم لك تنكاراتشن كبرتي لاكنو من عينت اندم يحسفل لغات ايكي سوايوت اتشون برسالك قبلات براسي لمقزاتو تاو كبيتو تجي سوك اسكدر سيالك اسكو نبر كسك اوانا كهام موابلاي سوغار استقلاك اللي اللون سكك انا حسبكوت ناك ادم لمنو نو فت اروان استامسك قني نبرو ينقود لست اثام لهكم سقالا فيهم يقرمنو اني منوت اين النساتوين نگرگن سرا عسل نساين هل قزي من دوك اسكوتنا اندام مارر كوتنو قزي تشيلا تامل اسكو واسد وات شمتو بيتو نماسا يوات ايشي سيت ياسال لفشال لچو قزي من اكل كبادن دونا قلزنو سواك شمتو بيت سكت مل سدرس يتسرعو تسلنبر سونامو كي بنا لما فلات ما قرارب جمرو تمل سابت متعام كنا بلا لما يتدفرت التاج يهيما منجي فلقاي متادر قونا قراد اللم زمتاتشن اللم اسبر بلا عنقاتوانا داك ارك ارج واري جمرج بچاشن ني متنوريو قالتشين او بچين ني بيت سابو چيك فلاقر ناجو تمرتكاج ارس كولتا متونو نيال او انسراف اللقالاي ني القوات مچ راسش تلق نگر نو گن سرا بمفلق گزیشن اتاباکی راسش فطری یانه متفلقیو سرا فلقوش یمطال الچین یچ سیت یمنگست اکالنات اندی منگست سرا فطرو یلال گن یمن جمربت گنزبا یابدرم گنزبو انکان تگینتو سرا سیجمر کما فرسنا کما بلاشت ودوالا یلم یچم سیت سرا فطری یالچین نو گن ونیتا یگبطاتال تسفاي قررت قوات آت سيتن دوان كتر ترالج لسو مكو فت آريكا قونش كالونا خلو منامونا يكرم القوات تاي كفت آريش غار اللها تقابي عانشي موكري يما يونش نگاري يموكر شكونا ما بلاشتو يكرم دقمو تسفاي قررت شكوتر چگروش تقتل تلو ود عانشي ممتعاتشو يكرم قالتشين تروترو عمارين يوچن تنگر اللج گنن نزی نگه گروچ لنه ایک اللال ناچو بزوبو تا ایجی آنک آکی نگه گروچ چند سمت چالو اندیوم بگل لی ماک آچو سکیتا ماسوچ گاری جی یهو تمو کرو آچون بزرزر نگرو نیال هتاری ودبیتی لامت آت سیت بسو تین نا تسفا مقرطین بزرزر نگر کواد ست سماین کوی تا فگه گالج یالفکو بطن نا آون یاسالفکو تیالو کباد گزی لسواك اللالنو ولتامت مولو بچنك اتنا تسفا بمقرات استني نوركو تيالكوات سواقن منم يگر ماتنا ايازن اتشلين عدلم انينا يني مسلو چگراتشن لسوي منناوايو چنك اتاتشن ديك اللالنا مفتين دن ناگين سيون اندازنو لنني منفلقو اونم اني سواقن فروان يمتت اتشن دتازن اللين يتبقونو اباتي ولگزیم لجی مفتی لماگنت کالونا سوچن دازنولش بلش چگرشل لسواتن ناگری لینا بر انیگن اباتی نگرنگن اندمک اناستوشو علاوکم فیتلفیتی دک امت اچو سیت لنی کمازنی لک یراسوان تاریک لطورین جمرج اهون سلا سوچو اگاماش لینن کنو دموت کرب بیالو الچین ایچی سیت سلامن موت نیمت تاورا والکوین. دمکا بیتیو تچی بزات ارارات آی و دبیتا کشتیان ایرکوت موتی میبالونت الاتین دل مادرک نبر.
ግንሷውንም ስለሞት ያወራች ነው እቺ ሴት የሞት መልአክ ተሆነ እንዴ እያልኩ በውስጥ ኢሳብላላ ታሪኳን ከሞት ወደ ልጅነት ታሪኳ ቀየረችው የተወለደችው እዚሁ አዲስ አበባ ውስጥ ነው እንዳብዛኛው አዲስ አበባ ልጅ ባውጭ አውጭን ያደገችና ለሁሉም ሰው ታዛዥ ናት እናቷ ወይዘሮ እጅጋየው በሰፈሩ ተወዳጅ ሴት ናቸው በብጣሽ ማዳበሪያ ሽንኩርት ቲማቲም ቃሪያና ሎሚ ይሸጣሉ አባቷ ከሞቱ አመታትን አስቆጥረዋል ወይዘሮ እጅጋየው ልጃቸውን ሄደንን ያሳደጓት ከጉሊታቸው በሚያገኙት ጥቂት ገንዘብና በሟቹ ባለቤታቸው ነው ኤደን ልጅ ያለች ቤት ውስጥ በቀና እንደ ቢሆን ነው ምግብ የምትበላው ምክንያቱም የምትላክላቸው ጎረቤት ሰዎች እስክትጠግብ ያበሏታል በዚህ ድርጊቷ ወይዘሮ እጅጋየው በጣም ይናደዱባት ነበር እሷ ግን የእናቷን ንግግር እንደ ጨዋታ ነው የምታየው ኤደን ለሁሉም ሰው ብትላክም እንዲሁም በየሄደችበት የሚበላ ሲሰጧት ብትበላም እንደ ወይዘሮ አስካሉ የሚሆንላት ሰው የለም ለወይዘሮ አስካሉ ልብስ ሳይቀር ታጥብላቸዋለች እሳቸውም ከልጃቸው ከአዳም ለይተው አያባትም በእርግጥ ከእሳቸው ጋር በደንብ የምትቀራረበው አዳም ጋር ገና አዳዴ ሲሉ ጀምሮ አብረው ስላደጉ አዳም የልብ ጓደኛዋና መከተዋ ነው ስለዚህ ለእናቱም ልዩ ፍቅር አላት አዳምና ኤደን ትምህርት ቤት ውስጥ ወንድምና እህት እንደሆኑ ነው አብዛኞቹ የሚያውቁት የሚሄዱትም የሚመለሱትም አብረው ነው ክላስ ውስጥም የሚቀመጡት አንድ ወንበር ላይ ነው የቤት ስራ ሁለቱም ይሰራሉ ወይም ደግሞ ሁለቱም አይሰሩም አንድ ቀን ክላስ ውስጥ ኤደን ከኋላ ከተቀመጠችው ተማሪ ጋር ስታወራ መምህሩ አያት መምህሩ ተናዶ ከወንበሩ አስነስቶ ፊት ለፊት አስቀመጣት ሁልጊዜም የማትለየውን መግረፊያ ጎማ አውጥቶ እጅሽን ዘርጊ አላት ኤደን ክላስ ውስጥ በጸባዩ የተመሰከረላት ተማሪ ናት ዛሬ ግን ቀንጣላት ኤደን ፈራ ተባያለች እጇን ዘረጋች መምሩ ሊመታት ተዘጋጀ ቲቸር በሷ ፋንታ ነኝ የምታይ አለው አዳም ተማሪዎቹ ሳቁበት መምሩ ግን ገርሞታል ለምንድን ነው የሷን ጥፋት አንተ የምትቀጣው አለው አዳም እንባ ያቋተው አይኑ እንዳይታይበት አንገቱን አቀረቀረ እጇ በጣም ለስላሳና ትንሽ ነው በዛ ላይ ደግሞ ስታለቅስ አይኗን ያማታል አለ አሁንም በንግግሩ የክላስ ተማሪ በሙሉ ሳቀ እሱ ግን ምንም አልመሰለውም መምሩ ኤደንን ትቶ ወደ እሱ ቀረብ አለ ምን ናት እህትህ ናት እንዴ አለው ተማሪዎቹ መንጫጫት ጀመሩ ግማሾቹ እህቱ ናት እያሉ ጮክ ብለው ይናገራሉ ግማሾቹ ደግሞ አይደለችም ጎረቤቱ ናት ይላሉ መምሩ የተማሪዎቹ ጫጫታ ሲረብሸው ወንበሩን በያዘው ጎማ እየደበደበ ዝም አስባላቸው ግን አሁንም የአዳምን መልስ እየጠበቀ ነው አዳም አሁንም አንገቱን እንዳቀረቀረ ነው መምሩ ቀና ብሎ እያየው የጠየቀውን ጥያቄ እንዲመልስለት ቆፍጠን ብሎ ተናገረው አዳም ይሄ መምህር ስለማይፋታው መናገር አለበት እህቴም ጎረቤቴም ናት አለው መምሩ አሁንም አልገባውም ግን ከዚህ በላይ ከአዳም ጋር ማውራት ጊዜውን እንደሚሻማበት ስለገባው ወደ ኤደን ተመልሶ ከዚህ በኋላ እንዳትረብሽ አስጠንቅቋት ወደ ወንበሩ አመለሳት ሁልጊዜም አዳም ጠባቂ መልአኳ ነው በእንደዚህ ሁኔታ የልጅነት ጊዜያቸውን ጨረሱ ግን ሁለቱም የዩኒቨርሲቲ መግቢያ ውጤት አልመጣላቸውም ነበር እናቶቻቸው ከፍለው የሚያስተምሩበት ገንዘብ የላቸውም ስለዚህ የእነዚህ ልጆች ዕጣ ፈንታ የሚሆነው ሥራ መስራት ነው ሁለቱም ሥራ መፈለግ ጀመሩ አዳም ግን ኤደን ኮሌጅ ገብታ እንድትማር ይፈልጋል አሁን ሥራውን አጠናክሮ መፈለግ ጀመረ ምክንያቱም አንድ ያሰበው ነገር አለ እንዳይኑ ብለን የሚሳሳላትን ኤደንን እሱ እየሠራ ሊያስተምራት አስቧል ለጊዜው አልነገራትም ግን በውስጡ እያሰበ ነው ኤደን ግን መማር በሚለው ሐሳብ ተስፋ ቆርጣለች አሁን በውስጧ የምታስበው ጥሩ ሥራ እየሠራች እናቷን ማገዝ ነው ከአዳም ቀድማ ሥራ አገኘች ሥራው
የጸዳት ሥራ ነው። በዚህ ሥራ እናቷም ሆነች ወይዘሮ አስካሉ አልተስማሙም። አዳምም ስትነግረው ምንም ሳያመነታ ነበር ሥራውን እንድትተወው የነገራት። እሷ ግን ይህን ሥራ ካጣች ሌላ እንደማታገኝ ነገረችው። ኤደን የእነሱን ጫና ተቋቁማ ለአንድ ወር ሠራች። ሥራው በጣም አድካሚ ነው፣ ግን ቢሆንም እንጀራ ነውና ወጥ ጥራ እየሠራች ነው። አዳም እሷ ሥራ ከያዘች ከወር በኋላ አድካሚ ቢሆንም የተሻለ ክፍያ ያለው ሥራ አገኘ። ማግኘቱን ለእናቱ ካበሰራቸው በኋላ ወደ እነ ኤደን ቤት ሄደ። የኤደን እናት በደስታ አቀፉት፣ ኤደንም እንደዛው። አዳም ቁጭ ብሎ ትንሽ ከቆየ በኋላ ጭንቅላት ውስጥ ያለውን ሐሳብ አውጥቶ ነገራቸው። ኤዱ አሁን እኔ ጥሩ ሥራ አለኝ፣ ስለዚህ ይህን ሥራ ቁሚና የኮሌጅ ትምህርት ጀምሪ አላት። እናትና ልጅ በድንጋጤ ግራ በመጋባት ተያዩ። እየቀለድክ መሆን አለበት፣ እንዴት ነው በአንተ ላብ እኔ የምማረው አለችው። አዳም መቼም ሲፈጥረው የተረጋጋና አስተዋይ ነው። አሁንም በእርጋታ ማውራት ጀመረ። ምን ችግር አለው? አሁን እኔ አስተምርሻለሁ፣ ወደፊት ደግሞ አንቺ ታስተምርኛለሽ አላት ፈገግ ብሎ። የኤደን እናት በአዳም ሐሳብ እንደማይስማሙ ነገሩት። እሱ መስራት ያለበት ለራሱና ለእናቱ እንጂ ለኤደን መሆን የለበትም አሉ። ኤደንም ይህን ሐሳብ ውድቅ አደረገችበት። እሱ ግን ተስፋ አልቆረጠም። በተደጋጋሚ ቤት እየሄደ መጨቃጨቅ ጀመረ። በመጨረሻም አሳመናት። ኤደን በስንት ልፋት ያገኘችውን ሥራ ቁማ ኮሌጅ ለመማር ተመዘገበች። አዳምም ሥራውን ወጥሮ መሥራቱን ቀጥሏል። የግንባታ ሥራ ውስጥ ስለሆነ የሚሠራው ሰውነቱ በድካም ዝሎ ነው የሚመጣው። ኤደን እንደዚህ ሆኖ ስታየው የጥፋተኝነት ስሜት ይሰማታል፣ ግን የሱ ፈገግታ ያንን ስሜት እንዲጠፋ ያደርገዋል። እሱም ከእሷ ፊት ሲቆም ብርታትና ደስታ ይሰማዋል። ኤደን ጥሩ ውጤት በማምጣት የአዳምን ልፋትና ድካም ዋጋ ልትሰጠው ቆርጣ ተነስታለች፣ ግን አልቻለችም። ምክንያቱም ጭንቅላቷና ልቧ በሌላ ነገር ተወጠረ። ኤደን ለመጀመሪያ ጊዜ ፍቅር ያዛት። የመጀመሪያዋ ስለሆነ በጣም ከበዳት። ስለዚህ ጉዳይ የምታማክራት ሴት ጓደኛ እንኳን የላትም። የልብ ጓደኛዋ አዳም ብቻ ነው። ትምህርቷን ችላ ማለት ጀመረች። ይህ ነገር ያሳሰባቸው እናቷ ምን ገጥሟት ይሆን ብለው በተደጋጋሚ ጠየቋት። መጀመሪያ አካባቢ ለእናቷ ብትደብቃቸውም መናገሯ ግን አልቀረም። እማዬ ፍቅር ይዞኛል አለች። ለእናቷ ይቅርና ለጓደኛ እንኳን በድፍረት ለመናገር ከባድ የሆነውን ጉዳይ አፍርጣ ተናገረች። እናቷ ምንም አልገረማቸውም። ልጄ ፍቅር እኮ መልካም ነው፣ ያጠነክራል። ሴትን ሴት ወንድን ወንድ የሚያደርግና ከፈጣሪ ጋር የሚያገናኝ ስሜት እኮ ነው አሏት። ኤደን የእናቷ ምላሽ ደንቋታል፣ ምክንያቱም የጠበቀችው ቁጣና ግሳጼ ነው። አዳም ለአንቺ ብሎ አፈር ድሜ ይበላል፣ አንቺ ግን ፍቅር እያልሽ ትጃጃ ያለሽ የሚሏት መስሏት ራሷን ለቁጣና ለግሳጽ አዘጋጅታ ነበር የነገረቻቸው። ኤደን አሁን ደግሞ ወደ ቀጣዩ ንግግር አመራች። ከማላገኘው ሰው ነው ፍቅር የያዘኝ አለች። ወይዘሮ እጅጋየው በለበሱት ነጠላ አፋቸውን አፍነው ሳቁ። እንዴት አንቺን ላይወድሽ ይችላል? እሱም ቀን እየጠበቀ እንጂ መናገሩ አይቀርም አሉ። ኤደን እናቷ ስለማን እያወሩ እንደሆነ አልገባትም። እማዬ ስለማን ነው የምታወሪው? ማርቆስን ታውቂዋለሽ እንዴ አለች። ከእናቷ ፊት ላይ ይነበብ የነበረው የደስታ ስሜት ባንዴ ክስም አለ። አይናቸውን እሷ ላይ አፈጠጡ። ማን ነው ማርቆስ አሉ። ኤደን ስላፈቀረችው ሰው ማብራራት ያስደስታታል። ማርቆስ አሁን የምትማርበት ኮሌጅ ውስጥ መምህር ነው። ኤደን ገና እንዳየችው ነው የወደደችው። እሱ ሲያስተምር አይኖቿ ከሱ አይነቀሉም። መጀመሪያ አካባቢ ስታየው ትንሽ ምቾት ነስተው ነበር። አሁን ግን ለምዷታል። እንዲሁም ከትምህርት ቤት ውጪ ለተወሰኑ ቀናቶች ሻይ ቡና ብለዋል።
ماركوس ኤደንን እንደ ህፃን ልጅ ነው የሚያያት። የነገሩ ደግሞ በጣም ያናደዳታል። በዚህ ሁኔታው መቼም ቢሆን ከሷ ጋር ፍቅር እንደማይዘው እርግጠኛ ሆናለች። ኤደን ስለ ማርቆስ ታሪክ አጣርታለች። ማርቆስ ትዳርም ሆነ የፍቅር አጋር እንደሌለው አረጋግጣለች። ይህ ቢያስደስታትም ግን እሱ ኤደንን በፍቅር አያያትም። እንደማንኛውም ተማሪዎቹ እቀት የሚመግባት ተማሪው ናት። እሷ ግን በሱ ፍቅር ክንፍ ብላለች። እናቷ ለዚህ ነገር ምንም ማስተያየት እንደሌላቸውና ራሷ እንድትወጣው ነገሯት። በርግጥ በጣም ያሳሰባቸው ነው። ልጃቸው ከአዳም ፍቅር የያዛት መስሏቸው ደስ ብሏቸው ነበር። ኤደን ግን ከመምሯ ነው ፍቅር የያዛት። በጣም የባሰባት ሴት ፊት ለፊቱ ሂዳ ለመናገር ወሰነች። ይህ ውሳኔዋ ዛሬ ብቻ የወሰነችው ውሳኔ አይደለም። ሁልጊዜም ልትነግረው ተወስናለች። ነገር ግን ፊት ለፊቱ ስትቆም ምላሷ የተሳሰርባትና ስለ ትምህርት ጠይቀው ትመለሳለች። ዛሬም የተፈጠረው እንደዛ ነው። ፊት ለፊቱ ቁማ ትላንት ስላስተማራቸው ትምህርት ጠይቀው ተመለሰች። የሚያማክራት ጓደኛ እንደሚያስፈልጋት አሁን ተረድታለች። ከአዳም ውጪ ሌላ ጓደኛ ስለሌላት እሱን ለማማከር አሰበች። በርግጥ አዳምን ትፈራዋለች፣ ግን አማራጭ የላትም። ኤደን አዳምን እንደ ታላቅ ወንድሟ ስለሆነ የምታየው የዚህ አይነቱን ነገር ለሱ መናገር የለብኝም ብላ ነበር። ግን ሌላ የኔ የምትለው የቅርብ ሰው የላትም። ከሥራ መመለሻ ሰዓቱን ጠብቃ ወደ ቤቱ ሄደች። ምግብ እየበላ ነበር የደረሰችው። እናቱ ምግብ አቅርበውለት ጎረቤት ወዳለው ለቅሶ ቤት ሄደዋል። እሷም የመጣችው እናቷ ወደ ለቅሶ ቤት ሲሄዱ ነው። አዳም አብራው እንድትበላ ብሎ ምግቡን ይዞ ወደ እሷ ቀረብ አለ። እሷ ግን መብላት አልፈለገችም። በልቶ እስኪጨርስ መጠበቅ ጀመረች። በጭንቀት እጇን እርስ በርስ ታፋትጋለች። አዳም እየበላ ቢሆንም ጭንቀት ውስጥ መሆኗንና የሆነ ነገር ልጠይቀው እንደመጣች ገብቶታል። ክላስ እንዴት እየሄደ ነው? የበቀደሙን አሳይመንት በሰዓቱ አስገባሽ? አላት። ያን አሳይመንት እሷ መስራት አቅቷት አዳም ከፍሎ ነበር ያሰራላት። አሁን ለወሬ መጀመሪያ ብሎ እሱን አነሳ። አዎ፣ ኧረ እንደውም ውጤቱ ተነግሮናል አለችው፣ ፈገግ ለማለት እየሞከረች። እና ውጤቱ እንዴት ነው? እሷም ጥሩ ውጤት እንዳመጣች ነገረችው። ጭንቀቷ ቀለል እንዲልላት ብሎ ቢያወራትም ግን አሁንም ጭንቀቷ አልለቀቃትም። ምግቡን አቋርጦ ምግቡን ከድነው እጁን ታጥቦ ጃኬቱን ለበሰ። ወደ ኤደን እያየ ከቤት እንውጣ አላት። የምትነግረውን ነገር በነፃነት እንድትነግረው ይዟት ወጣ። ኤደን ወደኋላ ትላለች። አዳም ያስጨነቃት ነገር መኖሩን አሁን በደንብ እያረጋገጠ ነው። ምንድን ያስጨነቀሽ ነገር አላት። ኤደን ጉዳዩን መናገር አልቻለችም። አንደበቷ ተሳስሮባታል። በዝምታ አንገቷን አቀርቅራ እርምጃዋን ቀጠለች። አሁንም ምን እንደሚያስጨንቃት ደግሞ ጠየቃት። ያውኑ ቁጣ አዘል ስለሆነ በድንጋጤ ቀና ብላ እንድታየው አደረጋት። ይበለኝ፣ ራሴ ተቅለብልቤ ያመጣሁት ነገር ነው አለች። ወደ አዳም መምጣት እንዳልነበረባት አሁን ነው የገባት። ከዚህ በኋላ በቀላሉ እንደማያልፋት ታውቃለች። ስለዚህ ወደ እሱ የመጣችበትን እውነት ልትነግረው ወኔ አሰባሰበች። አይገለኝ አለች ለራሷ። ወጣት ነኝ፣ ስለዚህ ይሄ ነገር እኔ ላይ መፈጠሩ ከሌላው ሰው የተለየ አይደለም። ስለዚህ አፍረጥርጬ እነግረዋለሁ ማለት ለመናገር ተዘጋጀች። እኔ ፍቅር ይዞኛል በማለት ተነፈሰች። የተናገረችው ቅጽበታዊ ንግግር አዳምን ከእርምጃው ገታው። እሷን ባለችበት ደርቃ ቆመች። ይህ ንግግር ከእሷ አንደበት ይወጣል መስላላት። በጣም ስለፈራች ይህን ነገር ከአንደበቷ እንዳላወጣችው ለመካድም አሰበች። ግን የተናገረችው እሷ ናትና መካድ አልቻለችም። አዳምን ቀና ብላ አየችው። አይኖቹ ላይ የሚታየው የደስታ ስሜት ያንጸባርቃል። ኤደን ግራ ገባት። ምክንያቱም ቁጣውን እየጠበቀች ነበር። እሱ ግን ደስ ብሎታል፣ ግን ደግሞ ስሜቱን ለመደበቅ እየሞከረ ነው።
አሁን ትንሽ ተንፈሳለች። ፍቅር እኮ መልካም ነገር ነው። እና ያስጨነቀሽ እሱ ነው? አላት። ከአዳም አንደበት ይህን በመስማቷ በጣም ደስ ብሏታል። ግን እሱ እኔን አያፈቅረኝም። ሁልጊዜም እንደ ሕፃን የሚያይኝ ምን ማድረግ እንዳለብኝ እንድታማክረኝ ነው ላንተ የነገርኩ አለችው። አሁን ደግሞ የአዳምን አስፈሪውን ፊቱን አየች። አዳም ከእሱ ፍቅር የያዛት መስሎት ነበር ደስ ያለው፣ ግን አይደለም። ሌላ በመሃላቸው የገባ ሰው አለ። ከዚህ ሰዓት በኋላ ሁኔታ ሁሉ ተቀየረባት። ምክር ፍለጋ ብትመጣም ከእሱ ያገኘችው ምክር ራስሽን ነሽ ቅረቢው የሚል ብቻ ነበር። እሷ ማርቆስ ጋር በፍቅር እንዴት መቅረብ እንዳለባት መፍትሄ ፍለጋ እየናወዘች ነው። እኔን ለመርዳት ማንም አይፈልግም ብላ ደመደመች። ኤደን የምርም እየተጎዳች ነው። ውጤቷ እያሽቆለቆለ ስለሆነ ማርቆስ ቢሮ ድረስ ጠርቶ አናገራት። ግን ምንም መፍትሄ የለውም። ይህን ያስተዋለው አዳም ወደምትማርበት ኮሌጅ ሄደ። እንደገባ መምህር ማርቆስን ማናገር ፈልጌ ነበር በማለት ጠየቃቸው። ማርቆስም በክብር ሰላም ብሎ ተቀበለው። አዳም ስለ ኤደን ችግር ሁሉንም ነገረው። ማርቆስ ግን አልገረመውም፣ ምክንያቱም የኤደንን ስሜት ቀድሞ ተረድቷት ነበር። ማርቆስ ኤደንን ቀርቦ ትሪት እንደሚያደርጋት ለአዳም ቃል ገባለት። አዳም የኤደን ነገር አይሆንለትምና ሌላ ሰው እንዲንከባከባት አሳልፎ ሰጣት። ይሄ ነገር እሱን ይጎዳዋል፣ ግን ደግሞ አማራጭ የለውም። በነጋታው ኤደን ወደ ክላስ ስትገባ ማርቆስ ከክላስ በኋላ ቢሮ ሊያናግራት እንደሚፈልግ ሲነግራት ደስታዋ እጥፍ ድርብ ነበር። ክላስ ከምትጨርስ ሰዓቱ አላልቅ ብሏት ስትቁነጠነጥ ቆየች። ከክላስ እንደወጣች ወደ ማርቆስ ሮጠች። ያቺ ቀን ለሷ ልዩ ነበረች፣ ምክንያቱም በዛ ቀን ነበር እሱም እንደሚወዳት የነገራት። አዳም ክላስ እስክትጨርስ ትሪት አድርጋት እንጂ ፍቅረኛውን አላለውም ነበር። እሱም ምን አስቦ እንደሆነ እግዜር ይወቀው በአንድ ቀን ፍቅር ውስጥ ገባ። ምናልባትም ከዚህ በፊት የወዳት ነበር ማለት ነው። እስከ ዛሬ ዝም ያላት የእሷን ስሜት ለማወቅም ይሆናል። አሁን አዳም እውነቱን ሲነግረው ለምን ጊዜ ፈጃለሁ ብሎ ሊሆን ይችላል። ብቻ በዛች ቀን ፍቅራቸውን ጀመሩ። ይሄ ነገር አዳምንም ያስገረመ ድርጊት ነው። ኤደንና ማርቆስ ፍቅር መጀመራቸውን ሲያውቅ በጣም ነበር የከፋው፣ ግን እንደከፋው ላለማስመሰል እየሞከረ ነው። በኤደን የፍቅር ግንኙነት አዳም ብቻ ሳይሆን ወይዘሮ እጅጋየውና ወይዘሮ አስካሉም ደስተኞች አይደሉም። አዳም ስራውን ቀጥሏል። እሷ የኔ ሴት አይደለችም፣ ስለዚህ ለምን አስተምራለሁ ብሎ አላቆመም። ምክንያቱም የአዳም ፍቅር መሰረቱ ገና ሕፃን እያሉ ነው የተጣለው። ስለዚህ ወጀብ በመጣ ቁጥር የሚዋዥቅ ፍቅር አይደለም የያዘው። ፍቅርን በውስጡ አምቆ መያዙ በጣም ጎድቶታል። ይበልጥ የጎዳው ደግሞ እሷም ትወደኛለች ብሎ እስከ ዛሬ በውስጡ ማመኑ ነው። አሁን የሌላ ሰው ሴት ሆናለች፣ ስለዚህ የኔ ኃላፊነት አይደለችም ብሎ አልተዋትም። እንዲያውም ከመቼውም ጊዜ ይበልጥ እየቀረባት ነው። ምክንያቱም በማርቆስ እንዳትጎዳ ስለሚፈልግ ነው። እሱ አንድ ነገር አደረገኝ ብላ ብትነግረው በእርግጠኝነት ማንም አያስቆመውም። ኤደን ግን አዳም እንደሚያፈቅራት አታውቅም። የእሱን ስቃይ ልትረዳው አልቻለችም። እናቱና የኤደን እናት ግን ይሄን ያውቃሉ። አዳም ነግሯቸው ሳይሆን እንዲሁ ከሁኔታው ተረድተውት ነው። ኤደን ማርቆስን ከእናቷ ጋር ልታስተዋውቀው ስላሰበች ቤት ይዛው ልትመጣ እንደሆነ ለእናቷ ነገረቻቸው። እናቷ ግን ደስተኛ አይደሉም። የሰርግሽ ቀን እተዋወቀዋለሁ፣ እዚህ ቤት ይዘሽብኝ እንዳትመጪ አሉ። ይህን ሲናገሩ አዳም ውጭ ላይ ቁጭ ብሎ ነበር፣ የሚያወሩትን እየሰማ ነው። እማዬ፣ ማርቆስ በጣም ጥሩ ልጅ ነው። ስታውቂው አሁን የተናገርሽውን ነገር ይቆጭሻል አለቻቸው። እሳቸው ግን ምንም አልመለሱላትም። ኤደን እናቷን እንደምንም አሳምና ይዛው ለመምጣት ወሰነች። በዛ ቀን እናቷን ብቻ ሳይሆን አዳምንና ወይዘሮ አስካሉንም ለማስተዋወቅ ነው ያሰበችው። አዳምና ማርቆስ ከዚህ በፊት እንደተዋወቁ አታውቅም። የተዋወቁ ቀን ሲደርስ
ناتوا مساسرتو نابونا فلتو تبقواتشو ين يدرقوت عدام سلتكوت تاتشونو سراوان مسونا يقزاتشو انديوم يقود دلو تناس بيزاو تشام والاو سونو عدام كان ناتو غارن ديوم وزارو جيغا يوي ميمت او ناماشاتشون كوتش بلو متبق جمارو اني منم دسي يالين عدلم يين سو يغانا سالاو كونيت اللوت قالو وزارو جيغا يو عدام برو برو نيا يانو لسوا تروسو كونا ترونو قالا فاتاري يردات اندان تابات تدبادا بين دايوان بات تسالي الله تالو قالو عدام النات بيوت منور كالفلقه يموكرو انكوان ممتاتي كرنا انديكو سات تربات الفلقم قالا ينسي ناقر ويزرو جيغا يونا اناتو تايتو فقق قالو لطو مناتو جفلاغو تاتشو عدام النايدا نابرون ديونو نو ساسبوت ليلاج وللي بمهالاتشو قبا ساعتو درسو يدننا ماركوس مدو كلهم كتك امت بتنستو سلام علوت ماركوس عدامن موك عدرقون ببر سلام علو كمالاتشو مقباتون بايفلقوم انقدن السلامتا كلهم بفاق تاستنا قدوت مقبوطة بلتو بناو تجمرا كلهم زم زم بلوال ايدن بچوان عورتا عورتا دكماتال عون دقمو ماركوس مورات جمرا عدامن ياهي مورات جمرا سنة ايدن اهو اللالو بات مكنياتو سوسلونا عمسقنو كلهم دنقت او عدامن ايوت ازان كان كوليج دراسيدو سلا ايدن ينقرو نولو نقرات جو عدام من ماورار الستم مكنياتو ماركوس اللونم بزرزر سلا نقرات جو ايدن ماركوس كتشنية بوالا ودا عدامي دا لا درق اللات نقرا مسقنات جو يسو ملس يميادر قولو السوال لما سدستان دونا نقرات وانتين دستان يميادر قشكونا دقاق ميمادر قونا قرنا دقما مسقنا اللوات بين مكنياتو مياراكشيني مسلين يال آلات ايدن لما جمرا قزي اتبقا قفت جو كالي جنت او نسكال لبات دمي درس اندازي اقفات توقم الفو الفو وكسي عدرقو اسو اجوم تكشوا علايت آلا درقال انجي اندي تاك اقفو اوكم ايدن بدستانا قفتشو عدام دقمو بدنقات اي لبو بفتنات يمتانو يدرقو نقر ناتو تشاتشو نمبت امبت امياس قرام نقبر مندوم بمهالاتشو فكراينو ريهون اندي انيا مسلوم بيونس نزيل جو تشندميلوت بهتنا بوندمن نتيوني متايوت ايالو يغزال جو تشاتشون مامات جمروال يماركوسنا ايدن غنينونت بفكرينونت بچال قتلم بكربو شماغلي اندميلك تنقراتشو ادام يمرمونون ياوكو اهو نو كقربك زي جمرو يتمرتك في يواني ميكافلو ماركوس نو لسكاونو امسقنا اللو كزيبوالا لاني مكفلا يتطبق بهم مالتشو اون ملولا ملو كهوتوا ياسو تاتشو نو جناونم سواست دست مايتا سدستوال كفتوات مايتا يفلقم جن كاكانو دك ان سونتو يالكانو راسون تلوال سراون جنا لاكومم اندوم سراو مدبك او سلونا يبلت يسرانو عدام سراو تاي متمت شاين نابونا يازورتش يمتشت افكار اللجو ملو تبال اللج عدام كاليلا سيت فكر اندازو ياوك اشتا فكر اللج بايداني تقودو عدام اون ملو نيتك اراباتنو ودا ملو يك ارابو ايدن اللالا ماستوس نو جنين ما يولنا جرنو ايدن شمقلنا ما قست عدام ملو لناتو لاستو او قاتي زوات مدى ويزارو جيغا يوم بيتو است عبرو نبرو ايدن اينا جرال سماتشم نبرو ككلاس تملس اناتوان بيتو السلات اتشاتشو ودن عدام بيت ايداج ايدن ودا بيست قابا عدام دنگتو كمك امجو تنسا ايدنم اناتوان يايج بيتون سات قول في لمنو تاش بلا تايقاتشاد يادام انات ودامولو يايو اندي تواوكو عدرقاج تواوكو مولو تبالا لج يادام اي فكرين يانات قالو بكتبت ييدان في التقيرا فكرين يان دان ببرو لوك ام نببر قالج مولو نيقال عمتاجاد مولو اجوال لسلام تازرقاج اللات
كالت ساسات كويدن مالت هانشي ناش قدام سلانشي اورانيال ألجات ايدن مدون بملك عامل ناسي ياجات عدلم سلام بلات كادام قونا تكمتج قدام انغتون انداك ارق ارانو قدام اناني كالت انتا تنجم رابرن يادقنو يمسك فون انا يمسك دستون بدن بموك عالبش ستايت انكارانا بمن من غري ما يقودالي مسلي چلال جن تتنككي اندات قوجو يمتمت انيو نا يماتمت انيو سيت مونشن قس با قس يمنا يوهونال الاجات نگقروا ينقات سلنبر مولو بسقق انا انغتو انا قرقرج بزي نگقروا اناتو ابت ام سلتنا عددو لبناو اكزيرست اللين بلو يلجاتشون الجيزو ولق بلو كبيتوتو مولوم ودا عدام تقابلا ميدن دمت فلق نقرجو عدام يشنجات يال ادلتنا قرجو نگقري كرتات ايقات مولو قن كزيبوالا كسوغار مكتلن دمات فلق نقرجو ايدن يتناقر اتشونات نو اني لان تيمي متمسيت عدل لوم باتج اماري ميان تلب بيدن غارني عاللو الاجو مولو عندي سلو السنج منن بلو لحسام منات المكرم ايدن يراسواني وتي يامشات شج ياد دامن جن يامسك اقل اتشو نو هين اگر بتفتر بسام منتو ايدن كمولو غار اندي تناقشو بلا تايق اتشو ادامم كمولو غار ملاي تاتشو ننا لسرا ودن نسو اكايو ممتعتوان انداكو مچنا قرات سوام بزينا قر دستنجات مسلا لج بالفون ده تناقرات شوانم سوان دمات مدنو تناقرات لسو يمتون سيت سوان دمتا استوا وقو نقرات شو لاني من اين السيت ناتي متونين الات بات ام كونجونا استوا اندو محابتام الات شو بنققرو اساكا አሁን የተናገረችው ነገሮች ለሱ ምንም ናቸው ለሄደን ግን በጣም ትልቅና ቦታ ያላቸው ነገሮች ናቸው ቀናቶች የነጎዱ የሄደን ሰርግ ደረሰ ሙሉ ወጪውን የሸፈነው ማርቆስ ነው ሰርጉም አካባቢያቸው ያለ አዳራሽ ውስጥ ነበር ያቺ ቀን ለአዳም ጨለማ ነበረች ከልጅነት ጀምሮ በሙሉ አይኑ ለማየት እንኳን የማይደፍራትን ሴት አሁን ለሌላው እንዳሳልፈው ሊሰጣት እየሄደ ነው አጨብጭቦ ሊሸኛት ለባብሶ ከናቱ ጋር ወደ አዳራሹ ሄደ አዳም ውስጡን ደሳተ ጎሞራ የሚፈልቅ እሳት ያቃጠለው ነው በተለይ ደግሞ ሙሽራውና ሙሽሪት ጎን ለጎን ተቀምጠው ሲያያቸው ይባሳመመው አይኑ ያየ የሚወዳት ሴት ሌላ ወንድ ወሰዳት ሱም ያጨበጨበ ሸኛት አዳም በቁሙ ሞተ ኤደን ግን በጣም ደስተኛ ነበረች ኤደን ትዳር መስርታ መኖር ጀመረች ከክላስ ተመለስ ግዚያን የምታሳልፈው ባሏን የሚያስደስቱት ነገሮች መስራት ነው እናቷንና አዳምን ረሳቻቸው ወደ እናቷ ቤት ጎራ የምትለው በወራን ግዜ ብቻ ሆነ አሁንም እነሱን የሚያስረሳ ሌላ አዲስ ነገር ተፈጠረ ኤደን አረገዘች በርግዝናዋ ምክንያት የለፋችበትን ትምህርት አቋረጠችው ደግሞኮ ለመመረቅ ወራቶች ነበሩ ይቀርባት አዳም ማቋረጧን ሲሰማ በጣም ነበር ያዘነው ግን ከዚህ በኋላ ህይወቷ ላይ የመወሰን መብት የለውም ማርቆስ ልጅ ሊኖረው ስለሆነ በጣም ደስተኛ ሆኗል ይበልጥ ደስታው ጥፍ ድርብ የሆነው ልጆቹ መንታ ስለሆኑ ነው ወይዘሮ ጅጋየው በልጃቸው ቅርብ ይሰኙም መንታ ማርገዟን ሲሰሙ ልጃቸው በሰላም እንድትገላገል መጸለይ ጀመሩ ማርቆስ ለሄደን መልካም ባል ነው እንከባከባታል ያከብራታል ሷም በጣም ተወደዋለች አሁን ልጆቻቸውን በጉጉት በመጠባበቅ ላይ ናቸው አንድ ቀን እናቷ ለመጠየቅ ሄደች አዳም ከእናቷ ጋር ቁጭ ብሎ ያወራ ነበር ካረገዘች ጀምሮ አይቷት አውቅም ማርገዟን የሰማው ወሬ ነው ካረገዘች ለመጀመሪያ ጊዜ ዛሬ አገኛት ሆዷ በጣም ገፍቷል ስትራመድ በቀስታ ነው ኤደን አዳምንና እናቷን ሰላም ካለች በኋላ ቁጭ አለች የመጣችው መኪና ቢሆንም በጣም እንደደከማት ታስተውቃለች ከነሱ ጋር መጫወት ጀመረች ታላቅ አንተ ብትሆንም በልጅ ልቀድመህ ነው አለችው በፈገግታ አዳም ምንም አልተናገረም ፈገግ ብሎ ዝም አለ እሱ ወንድ ነው ቢዘገየም ችግር የለውም
በቅርቡ ጠብቂ ልጅ እንድል ባለ ሰርግ ድረዋለሁ አሉ ወይዘሮ ጅጋየው አዳም ከድሮ ጀምሮ ታዛዣቸው ነው በርግጥ ኤደንም ለሱናት ታዛዣቸው ነበረች ግን አዳምና ወይዘሮ ጅጋየው ግንኙነት አሁንም ቀጥሏል አሁን ብቻቸውን ባሉበት ሰዓት ራሱ የመጣ አለው የሚላቸው እሱ ነው ወደ ቤት ሲመጣ ባዶ እጁን አይመጣም ቡና ወይም ስኳር ይዞ ይመጣል በርግጥ ብዙ ሆኖ አይደለም ግን ለናቱ የሚያደርገውን ለሳቸው ማድረግ ስለሚፈልግ ነው ኤደን ስካውን ፍቅረኛ ሊያስክም ብላ ተሳለቀችበት አሰበ ቀልድ መቀለዷ ነበር እሱ ግን ተሰምቶታል አዳም ከዛ ጊዜ በኋላ ለሱ የምትሆነውን ሴት መፈለግ ጀመረ አዳዲስ ጓደኞችንም መተዋወቅ ጀመረ ኤደንም የሞለጃ ጊዜዋ ደረሰ ያቺ አስጨናቂ የምጥ ጊዜ ከቻለች እናቷ ሰሞኑን ህመም ላይ ቢሆኑም ልጃቸው ምጧ መጥቶ ሆስፒታል መግባቷን ሲሰሙ ወደ ሆስፒታል ሄዱ ኤደን ቀኑን ሙሉ ስታምጡላ አመሻሹ ላይ ተገላገለች ግን ሴቷ ልጇ በህይወት መቆየት አልቻለችም ወንዱ ተረፈላት ማርቆስና ኤደን ባጧት ልጃቸው ቢከፉም በተረፈው ተጽናኑ ኤደን ግን በዛ ሰሞን ገና የተወለደችው ልጇን ብቻ አይደለም በሞት ያጣችው በወለደች በሳምንቱ እናቷንም በሞት አጣች የወይዘሮ ጅጋየው ሞት አዳምንና እናቱንም በጣም ጎርቷቸዋል በተለይ ደግሞ ወይዘሮ አስካሉ ከእንግዲህ ማናለኝ እህቴንና አዋይን አጣዋት እያሉ በየቀኑ የወይዘሮ ጅጋየው በር ላይ ቁጭ ብለው ያለቅሳሉ ቤቱ የቀበሌ ቤት ስለነበር ሌላ ሰው ገባበት አሁን ኤደኒዳ አረፍ የምትልበት የእናቷ ቤት የለም ኤደን በእናቷ ሐዘን ብትጎዳም ማርቆስ ከጎኗ አልተለየም ነበር ሁልጊዜም ከጎንሽ ነኝ ይላታል አሁን ለኤደን መጽናኛዋ ልጇና ባሏ ናቸው ህፃኑ የፋፋና የሚያጓጓ ልጅ ሆነ ግን ይህ ህፃን ከክርስትናው በኋላ ህይወቱ አለፈ ኤደን በህይወቷ እንደዚህ ተፈትናና ተሰቃይታ አታውቅም በሁለት ወር ውስጥ ልጆቿንና እናቷን አጣች ለይትም ቀንም ማልቀሷን ቀጥላለች የማርቆስ እናት ለክርስትናው እንደመጣች እዚሁ ነበረች ገና ከመጀመሪያው ኤደንን አልወደደቻትም ነበር አሁን ደግሞ ይባስ ገፊ እያለች ትሰድባት ጀመር ማርቆስ ልጆቹን በማጣቱ በጣም አዝኗል በዚህ ሰዓት እንኳን ኤደንን ሊያጽናናት ይቅርና ለራሱም የሚያጽናናው ሰው ይፈልጋል ከሐዘን ድባብ ለመውጣት ወደ እናቷ ቤት ሄደች ግን እናቷ የለችም ቤት ገብታ እንኳን እንዳታለቅስ ሌሎች ሰዎች ገብተውበታል በር ላይ ቁማ ስቅስቅ ብላ አለቀሰች የሰፈር ልጆች ለወይዘሮ አስካሉ ኤደን መምጣቷን ነገሯቸው እሳቸውም ወዳለችበት ሄደው ወደ ቤት ወሰዷት እንባዋን ጠራርገው አረጋጓት ከዛም ወሬን ወሬ አንስቶት አዳም ቀለበት ማሰሩን ነገሯት አዳም ቀለበት እንዳሰራ አልሰማችም ነበር ግን እናቷ ከመሞታቸው በፊት ነበር ያሰረው ከነሱ በጣም ደራቀቻውን ይገባት አዳም ከጓደኛው እህት ጋር ቀለበት አስሮ ቤት ተከራይተው አብረው መኖር ጀምረዋል ግን አሁንም ኤደንን መርሳት አልቻለም እሷ ሁልጊዜም በልቡ ማህደር ውስጥ የምትኖር የተከለከለች ፍሬ ናት ኤደንና አዳም ከተገናኙ በጣም ቆይተዋል በሐዘኗ ጊዜ አጽናንቷታል ከዚህ በኋላ ሁለቱም የየራሳቸው ህይወት አላቸው ስለዚህ መገናኘትም ሆነ መፈላለግ ያን ያክል አስፈላጊ ሆኖ አላገኙትም ኤደን ልጆቹን ያጣውን ባሏን ለመካስ ድጋሚ አረገዘች አሁን እዚህ ቤት እሱና እሷ ብቻ ሳይሆኑ የእሱም እናት መኖር ጀምራለች በነጋ በጠባ ቁጥር ከኤደን ጋር መጨቃጨቅ ልምዳቸው ሆኗል ማርቆስም በመሃላቸው ገብቶ ለማስማማት አልሞከረም ኤደን ያሁኑ እርግዝናዋ በጣም ከባድ ሆነባት በየጊዜው ያማታል ማርቆስ እንደ በፊቱ ብዙም አይንከባከባትም ኤደን ውስጧ በጣም እያዘነ ነው ከእናቱ ጋር የሚፈጠረውን ነገር እያወቀ ችላ ማለቱ አስቆጥቷታል አንድ ቀን አፏ አውጥታ እናቱ ወደ ቤቷ እንድትሄድ ነገረችው የእሱ ምላሽ ግን ለኤደን እንደ ጦር ነበር ይወጋት ከአንቺ በፊት እኮ እናቴን የማውቃት ለነገሩ አንቺ እኮ ልብሽ ደንዳና ነው
النات النات النا ينات فكرة يقواشم ألات إيدن كذابو ألا منمي من ناقراك أمان لبراتم بزي ساعت عايزوش عالو اللو شميلاتي لم الناتي اللاتم أدام كذيبو ألا زور بلون دم مايات توقالج كاكانو دكان بچين النتي يتسماتنو لكر قزنو عاسمن تورسي مولو بتعام تام مج هسبتال قباج قن كبار نقر تفترول لجوا قناسا يوالد هيوتو الفوال لذي ساعت ايدان كاقونو هونوي مياتنا الناسو تفلقالج قن يماركو سنات سوان كماتنا ناتي لك قافي عانشي قنا لجين متقيوه اللشي يالج من ناقر جمرج دكتورو تشو بزي ساعت سوان اندازي ما ناقر كبارو نيتالين دتورك ادرقات على بلواتم زمل التلال جالتهم ماركوس بزي ساعت كناتو قونك امو كمان ملكاتو جي من امي ادرقو ناقر اللم يان مشت هسبتالو است عبراتيك او يسوال نبرم ماركوسم كناتو غار ودويت تملسا ايدن لاي بچنگنت فراعتنا تسفا مقرد وستو آني يام سونو دكتورو تشو باية ساعتو يمتو يقوبين واتال ياتنان واتال عندات شو منكو عن تسفواني مملس الله تنگقرال تناقرو لادام لتدول اللة تحسبج قندق موال چالجم والقزيم سو دوالاي ميكارو بسوا چقروش مكنياتنو لولت كان بچوان وسبيتال كويج ستوت ام ميجا سلليلات ودويت تملسج ناتنا لج بونا يدتو اغن يتشاحجو بممتعتو عمنم مالمسلاتجو ايدن ودمن يتاك في القبطة تنياج يالك اسجن دونا انداي سموات بردلبسو نافوس تكتكا سك سك بلالك اسج اندازا لموتلش لنت افلش سيلاتي نبرو والوا اون اندت فروق وشاشاني مياد يباس بلو ليلا دوب دانا قرات اسكي شالي صوفا لي متنجات جاليش انسي شالي شفت شيدتون جمرالن الات اون يباس جالة مباد تدارو عن دي فرسات فلقم دقموس كزي بيتو تا يتني متيدو ايدن ناتي بلا سك سك بلالك اسج ستالكس يسمح جاتي ماركو سنات وديداني دا يمهون نقرنا يدن اللبي ميقودا نقر من ناقر جمراج انات شنم لجشنم قفاشات جو اوني لجي ترا كمدرسو وفيت كزي بيتو اللق بلا شوچي الاجات ايدن راسوان مكوتا ترال جالجم كتك امت اجبت تنستا اقران الاجات ايدن بسوتواني سوات اقر لايتو تاج اقراني زاي يقوتا تاج كقر قدو غارا اللات تمجات يناتون چواتي سمو ماركوس بفتنة متا يا يون نگر مك قبل اقاتو يناتون س اقر اسلككو ايدنن يقوتا تاكبيتو اسوتا توزق قابات ايدن ايالك اسج برون كفتلين بزيج اللما يميد بتي لنين مالجو السم انت اروت اسقبي بمالت اندما يكفت الله تاسرقتو نگرات لمنا لمنا سيدك مات مرة مرجم مرج كوسبيتال كو تاج هيا راس ساعتن كوانا لوناتن قناون ببردنا بج اللا ما يترام مدج جنو سلكوا بيتو ستنو تلاو تاجو اما راج ستاتا ودار دامن نات بيت لميدو السنج قنبت آمرو كنو بزيج اللا ما منگر لي من اندم ياقات تماتاتو كم بيونم مهيدوانا لكو مجم تنشن ديدج سبسب بلو يوك اموان دو جاييج منالبات نيسوچ ليرا دوين شلالو عاليج بردو يان كتكتات ودون دو جويدج عندن يو استولو ياياتنو من اندرداش كونجي يي الات ينبار كوبات بوتا سلكينا رسيچو متاو انا سلك بماس دول اندت تتوابرو ينفلقينو الاتشاتشو سوستم غورم سوچ تكورتاتشو ودسوونا عندن يو سلكون ستات ايدن قطتا يدولچو ودا ادامنو يا ادام سلك غنا يسرام سوي متاقو سلك قطر يدرو نو ياونو ناتاقو دغاغما بتموكر ما يسرام امس غنا منغر ستجمر مكينا سلايازو يمتفلغبت بوتا اندمي ادرسوا تنغروات اسوام شيلا مالت علام نتاچم مكيناچو وسط غباج እነዚህ ጎረምሶች ግን ወደምትፈልግበት ቦታ ሳይሆን እነሱ ወደሚፈልጉበት ነው ይዘዋት ሄዱት
የጮኸች አውርዱኝ ብትልም ማንም አልሰማትም። ወደማታውቀው ቦታ ወሰዷት። ከተማ ወጣ ያለ ቦታ ነው። አካባቢው ላይ ምንም ቤት አይታይም። በዛፍ የተከበበ ቦታ ነው። እዚህ ቦታ ብትጮህ ማንም አይደርስላትም። ሁለት ወንዶች ከመኪናው ወርደው ራቅ ብለው ቆሙ። ቀደም ስልኩን የሰጣት ወጣት ቀበቶውን እየፈታ ወደ እሷ ተጠጋ። ይቅርታ ቆንጅዬ፣ እሸትና ቆንጆ አይታለፍም። አንቺን በምሽት ያገኘንሽ እሸት ነሽ በማለት ኤደን ላይ ተከመረባት። ኤደን የምትታገልበት አቅም የላትም። ያጋጠማትን ነገር በእንባን የተቀበለችው እዚሁ መኪና ውስጥ ሦስቱም ወንዶች ተፈራረቁበት። ከህመሟ ሳታገግም ሌላ ህመም፣ በማናለብኝነት ሴትነቷን ተጫወቱበት። ኤደን መቋቋም ስለከበዳት ራሷን ሳተች። እነሱም እዚሁ ጥለዋት ሄዱ። ጠዋት ላይ ወደ ሥራ የሚሄዱ ሰዎች ናቸው ያገኟት። ኤደን ለሶስት ቀን አልነቃችም ነበር። መታወቂያም ሆነ ስልክ ስላልያዘች ዶክተሮቹ እስክትነቃ እየጠበቁ ነበር ቤተሰቦቿን ለመጥራት። ኤደን ከሶስት ቀን በኋላ ወደ ራሷ ስትመለስ ሆስፒታል ውስጥ ናት። ይቺን ዓለም ጠልታታለች። ስለዚህ መንቃትም አልፈለገችም ነበር፣ ግን ነቅታለች። ዶክተሩ የቤተሰቦቿን ስልክ እንድትነግረው ጠየቃት። እሷም ቤተሰብ የለኝም በማለት ነበር የመለሰችለት። ያለችበት የጤና ሁኔታ በጣም ከባድ ስለሆነ የግድ የቅርብ ሰው እንደሚያስፈልጋት ነገራት። ከስንት ልመና በኋላ ሊያሳምናት ቻለ። የማርቆስን ስልክ ቁጥር ሰጠችው። ዶክተሩ ደውሎ ያለችበትን ሁኔታ ሲነግረው ስለ እሷ የሚመለከተኝ ነገር የለም በማለት ስልኩን ዘጋው። ምንም አልደነቃትም። ምክንያቱም በዛ ጨለማ ከቤት አስወጥቶ ሲጥላት ነው የማርቆስን ማንነት ያወቀችው። ዶክተሩ የሌላ ሰው ስልክ እንድትሰጠው ጠየቃት። ምናልባት የአዳም ስልክ ከሰራለት ብላ ነገረችው። የሚገርመው ስልኩ ሰራ። ስልኩን የያዙት እናቱ ናቸው። ወይዘሮ አስካሉ የኤደንን መታመም ሲሰሙ በጣም ደነገጡ። ለአዳም ደውለው ከአዳም ጋር ወዳለችበት ሆስፒታል ሄዱ። ኤደን አዳም ወዳለችበት ክፍል ሲገባ ፊቷን ወደ ግድግዳው አዞረች። እያለቀሰች እንደሆነ እንዳያይባት ነው። አዳም የአልጋው ጫፍ ላይ ቁጭ በማለት እጇን ያዛት። ይቅርታ ልጠይቅሽ አልቻልኩም አላት ሲቃ እየተናነቀው። ከአንተ ከተለየሁበት ጊዜ ጀምሮ በጣም ከባድ ጊዜ ነበር ያሳለፍኩት አለችው። አሁንም ፊቷን ወደ ግድግዳው እንዳዞረች ናት። አዳም ለመጀመሪያ ጊዜ እንደ ሴት ስቅስቅ ብሎ አለቀሰ። ይህኔ እሷም አቅፋው ማልቀስ ጀመረች። ከአዳም መራቋ ብዙ ዋጋ አስከፍሏታል። አሁንም ዙራ ዙራ እሱ ጋር ናት። አዳም ኤደንን አረጋጋት። ከዚህ በኋላ ብቻዋን እንዳልሆነችም ነገራት። ነገር ግን አንድ ችግር ተፈጥሯል። ኤደን የፌስቱላ በሽተኛ ሆናለች። ፈጣሪ ሆይ ይህን ሁሉ መከራ ከምታሳየኝ ምን አለ ብትወስደኝ አለችው። ይህን የሰማው አዳም በጣም አዘነ። አዳም ኤደንን ወደ ቤቱ ወስዶ መንከባከብ ጀመረ። ያኔ ቀለበት አስሮ ነበር። አሁን ግን አብረው ያለችው ሴት የለችም። አዳምም ትዳር የሚባለው ነገር አልተሳካለትም። አሁን ኤደንን የሚንከባከባት እሱ ነው። አብረው አንድ ቤት መኖር ከጀመሩ ዓመት አልፏቸዋል። አዳም አሁን የሚያፈቅራት ሴት አብረው እየኖረች ነው። ከኤደን ጋር የአልጋ ግንኙነት የላቸውም፣ ግን ሌላውን ሁሉ ከሱ ያገኛል። እሷም ብትሆን አሁን ላይ ከፈጣሪዋ ጋር ይበልጥ ቀርባለች። በሕይወቷ በጣም ደስተኛ ነች። ያለፈችው ችግርና አሁን ያለችበት ሁኔታ ደስታዋን ሊነጥቃት አልቻለም። ወይዘሮ አስካሉም ከእነሱ ጋር አብራ መኖር ጀምራለች። ኤደን በማርቆስ እናት ያጣችውን ክብርና እንክብካቤ ከወይዘሮ አስካሉ እያገኘች ነው። አዳም ኤደን ላይ ለደረሰባት ነገር ሁሉ ማርቆስን ተጠያቂ ስላደረገው ሊያስከፍለው ይፈልጋል። ግን ኤደን አስቆመችው። በዳይን ተበዳይ ሳይሆን የሚቀጣው ፈጣሪ ነው አለችው። ማርቆስን ምንም እንዳያደርገው ቃል አስገባችው። ኤደን ይህን ሁሉ ታሪክ ስታወራኝ አፌን ከፍቼ ነበር ሳዳምጣት የነበረው። ኤደን ታሪኳን የነገረችኝ እኔ ምንም ያጣሁትና የጎደለብኝ ነገር እንደሌለ ለማስረዳት ነው። ፀሐይዋ ወደ ማደሪያዋ ስለጠለቀች
ኤደንን ቤቷ ድረስ አደረስኳት። አዳም በር ላይ በጭንቀት የተንቆራጠጠ ነበር ሲጠብቃት የነበረው። በርቀት ነበር አዳም እንደሆነ የገመትኩት። ኤደንን እንዳያት ሩጦ ቅፉ ውስጥ አስገባት። የት ሄደሽ ነው? በጣም አስጨነቅሽኝ እኮ አላት። እሷም በፈገግታ አየችው። ከአዲሷ ጓደኛዬ ጋር ነበርኩ። ደግሞ እኮ በእሷ ስልክ ደውዬልህ ነበር ግን አታነሳም አለችው። እሱም ድጋሚ ቅፉ ውስጥ አስገባት። በጣም ይቅርታ፣ የሥራ ስልክ መስሎኝ ነው አላት። አዳም ከተረጋጋ በኋላ ከእኔ ጋር ሰላምታ ተለዋወጥን። ኤደን የእኔ ቤት እንደ ቆየችና እንደ ተንከባከብኳ ስትነግረው አመሰገነኝ። ቤት እንድገባ ቢጋብዙኝም ሌላ ቀን እንደምመጣ ነገርኳቸው። ከኤደን ጋር ስልክ ተለዋውጠን ድጋሚ ለመገናኘት ቀጠሮ ይዘን ተሰነባበትን። ይቺ ሴት ድንገት ወደ ሕይወቴ የመጣችው በምክንያት ነው። ለዛውም ተስፋ በቆረጥኩበት ጊዜ ነው የመጣችው። እኔ 2 ዓመት ሥራ አጣው ብዬ ፈጣሬን አማርራለሁ። ኤደን ግን ብዙ ነገሯን አታ አሁንም ፈጣሪዋን ታመሰግናለች። ሕይወት እንዲህ ናት እንግዲህ። ሁሉም ሰው በአቅሙ ብዙ ችግሮችን ያሳልፋል። አበቃው። ከፊያሜታ አምሃ። እንግዲህ ወዳጆቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።